ከዚህ ከሐዋሳ ነው። ለኔ የሆነልኝ ሐዋርያ እስራኤል ከዚህ ጉባኤ ላይ አፈር ያዝሽ ሴት ብሎ ስሜን ጠርቶኝ ከጉባኤ አውጥቶኝ እኔንም ባሌንም በሳቱ አገለገለኝ። ሲያገለግል 3 ልጅ ተወልጅ ያለሽ አለኝ። በሳቱ እግዚአብሔር ይመስገን ልጅን ማረጋስኩኝና 7 ወር ከሆነ በኋላ አክም ቤት ለክትትል ሲሄድ ልጅሽ ሊወርድ ነው ወደ የመጣው በእግር ስለሆነ ጭንገፋ ሊሆን ስለሆነ 3500 ካፍለሽ በመዳንት የሚመለስ አለ ማርፈም ትወግ ያለ ያሉኝ። በሳቱ እኔ 3 ብርም የለኝም የሰጠኝ እግዚአብሔር ስለሆነ ያልኩኝና ወደዚህ ጉባኤ መጣውና በሳቱ ሐዋርያውም እኔ ምንም አላልኩትም። በሳቱ ቃሉን ብቻ የተቀበልኩኝ እሱ በዚህኛው ሲወጣ ኤርሚያስን ነካውና ሐዋርያው ስለወጣ ብቻ አንተ ለኔ አክም ቤት አዋጅ አለስል ውሸታም በላልና እሱም ምንም አላየኝም። ትቼ ያለው 8 ወር ሆነልኝ። 8 ወር ሆኖ ያለ ልጄ በወዴ ላይ 3 ቀን አይንቀሳቀስም። ማጽኔ ወደ ታች መጣ። እኔ የኔ ሁኔታዬ ደግሞ ሰይጣን ያለው አይሆንም እግዚአብሔር በቃል የሰጠ ልጅ ነው። እኔ ወደ አክም ቤትም አልሄድም። እግዚአብሔር የሰጠ ልጅ ስለሆነ ቃል የመጣ ስለሆነ እኔ ወደ አክም ቤትም አልሄድም። አልታይን ሲኖግራፊ ባለ እንሂድና እንታይ ይለኛል። እኔ አልታይም የሰጠኝም እሱ ነው አልኩኝና ሐዋርያው እስራኤል የዛን ቀን ሐሙስ ቀን ነው ወደዚህ ጉባኤ ይመጣል ተብሎ ሲባል ሳይመጣ ቀረነ። ወደ ማታ ጊዜ ወደ ያቤሎ ኮንፈረንስ እየሄደ ወደ ቢሮ ገባ። ስገባ ተከታተልኩኝና ቢሮ ገብቶ ያለ ደረጃው ላይ ቁጭ አልኩኝ። ቁጭ ብዬ ከሱን ከማግኘት ቀደም ብሎ ሆዴ ላይ ልጄ መዝለል ጀመረ። 3 ቀን በቃ ወረደ ያልኩት ልጅ ማለት ነው። ኢየሱስ ጌታ ነው። እሺ ከዛ ሲወጣ እየፈራው ነው ልጄ መዝለል ከጀመረ ወዲህ እኔ ምን ፈልጋል ልሂድ ወይ እግዚአብሔር በቃ ሰራልኝ ያልኩ በውስጤ እየፈራው ምን አለኝና እስተናገር ያለኝ እንዲ ከአክም ቤት አዋጅ ሰምቻለሁ አለ። እንደ እምነትሽ አለና ምንም ሌላ ነገር አላለም። እንደ እምነትሽ ይሁን አለኝ። ከሆነ በኋላ ጌታ ሆይ ምንም አይሆንም ከዚህ በኋላ የኔ ነገር በቃ አልኩኝና ከዛን ካስ ጀምሮ ልጄ በቃ በሆዴ ውስጥ መዝለል ጀመረ። በመውለጃ ሰዓት ሊደርስ አካባቢ ጠላት ብዙ ነገር አመጣ። እግዚአብሔር ሆይ አንተ የሰጠኝ በቃል ነው። ሚሞትም ከሆነ ሚተርፍም ከሆነ በሐዋርያ እስራኤል ላይ የተናገረ እኔን አያሳፍረኝም እያልኩ እያለ መውለጃ ቀን ወደ ጤና ጣቢያ ሄድን። የዛን ቀን ደግሞ አጋጣሚ ሆኖ ከተማው ላይ ትንሽ ውከት ነበረ። ሚሆን አጣ ዶክተር የለም። ወደ ሎቄ ብንሄድን ዶክተር አጣን። ወደዚህ ብንሄድም ዶክተር አጣን። 3 ቀን ጤና ጣቢያ ካቆዩ በኋላ ወደ ሎቄን ሪፈራል ጻፉ። ሎቄ ሲሄድ ዶክተሮቹ የሉም። ሪፈራል ስንሄድ ዶክተሮቹ አሉ፣ ግን እኛ አንቺን አንነካም ሬሳ ይዛችሁ መጣችሁብን አሉ ሲል ከዛም በኋላ እግዚአብሔር የታመነ ነው፣ ከሞትኩኝም ወደ እሱ ነው የሚሄደው፣ ግን ቃል ስላለ ያልኩኝ ዶክተር እናንተ ምንም አታረጉኝ፣ ቃል ስላለ ግን እናንተ የምታደርጉን አድርጋል። አልጋ የለም ያሉት አልጋ ወንድሜ ትንሽ ያሁን ዘይቶን ማለት ነው። እኔ እንደዚህ መቆምም አቅቶኛል፣ ግን መናገር በጣም እናገራለሁ። እግዚአብሔር ይመስገን በቃ ዝም ብዬ እለፈልፋለሁ። እነሱ የሞተች ናት ወደ ቤት ውሰዱ ወይ ወደ ግል ውሰዱ እያሉ እኔ ላይ እንትን ይላሉ። ከዛ ወንድሜ ሳላስብ አመጣና በሆዴ ውስጥ እንዲህ እችን ትንሿን ዘይት ማለት ነው ሮጦ መጣና እንዲህ ስደፋ ቦታ የለም ያሉት አልጋ እስ ለማንኛው እናስተኛት አሉ። ከዛም በኋላ ይህን ብላቴና ሄደሽ ወልደሽ እንደዚህ እግዚአብሔር እንደተናገረው አምሮብሽ መጣሽ? አዎ
ከዛ በኋላ ከዚ የለዚህ ጌታ እንደኔ የረዳችሁ ሰዎች እኔ እናንተ አሁን ሐዋርያው ቃል አውጣላችሁ ውሃ ያዛችሁ በተለይ ውሃ አለ ውሃ ደሞ እኔ ያልኩኝ በቀን ሶስቴ ነው የሚጠረገው ደሞ እዚ በሆስፒታል እየተመላለስኩ እዚ መጣው እሱም ሳይሆን አንቺን እዚ ጋር መድረክ ላይ ቃል አውጭና ስጪ ያልኩ ሰዓት ሊሰፉት ሶስተኛ ዙር ሊሰፋ ያለው ወዲያው ተዘጋ ኦፕራሲዮን ድጋሚ ሶስት ጊዜ ልትደረግ ነበር ኢየሱስ ጌታ ነው እግዚአብሔር ረድቶኛል ነው መተለው ለው ያማረ ልጅ ሰጥቷታል ለጌታ ክብር እልልታ ሲ ኢየሱስ ጌታ ነው ተባረኪ እንኳን ጌታ ረዳሽ በሰላም ይጂ